commonly ramed yekarram asran ken bicha ka asran ken bolan tikame yeso gori ko baye igema menga daye mulu takale 100% shipana miyono kenye gru kenye part mulu ba mulu agmoch anta mena aluk agmoch tukuran basaje na prana tukuran basana koyot ha ransam tro ke tukuran basana ta kemeta yemeta ta lageta kabar elel taqo hallelujah ele sura masan komo no yayot komo mulu shibasionayo aun kezi wora mesale kallano tukuran basa heje meta aun kallano ki indi komo yalo soye shibana metono le manet zimbi yoro dela eso mi ago tukuran basana ene ki mayo asran kenno mato bur shibale mohon shibamiono la andora dela beyi wo zamanu keza bar diga me sayne san me moto Yesu ketana aun dina metono mulu tafawse amen eh mulu fawse amen 100% amen tafawse wongel na metagale kila amen anta shiba tona amen indeko bezi amet setan biyans ba and betugus and shiba sos ke mai tafa dres እግራችሁ ነው ወገባችሁ ይዞ እንደሚያማችሁ ጌታ አሳይቶኛል አንከ በታችሁ ተቃብላችሁ በታዩ ከበታችሁ ውስጥ ቢያንስ አንድ ሰው በትንሹ አንድ ሰው እግር ያሟል ወገብ ያሟል ጉልበት ያሟል ሲያ ሰባ ሰባለ ቀኝ ፓርታ ግን ያዘው በጌታ በኢየሱስም ቆይ ሲቆ ተራመደ ሲያንደ እንደዛም ተራመደ ተራመደ ሲ ነገሮችን ለሚቀይር ጌታ ለልታ ጭብጨባ ደስ ያለው ሰው ያመጣል እስቲ እንኳን ደስ አለ እግዚአብሔር ይመስገን ለዛሬ አከድም በጣም ይከብዳል ግን ሰይጣን ያሰበው ይሄ ሳይሆን መራመድ የፈለገው ሊያስተኛክ ሽባ ሊያደርግ አዋጁ አፈረስኩ አሜን አሜን እሺ እንደሱ የሚያማቹ ወንዶች ቆሙስቲ እዚ ወገባ ከሚያማቹ ወንዶች እንደሱ የሚያማቹ ካላችሁ ቆሙስቲ በተለይ እንደሱ ምትራመዱ ካላችሁ አንዳንዴ እንደሱ የሚያረጋችሁ ካላችሁ ዛሬ እንድብየ ነው መጸልያ በጌታ በኢየሱስ ስም የተኛው የበሽታ ምንጭ ከናንተ ይወት ይነሳ አሜን እግራችሁ ሽባ ይሆንም አሜን ጸልማ ይወደቀ ይሆን አሜን ታሪካችሁ ይቀየር ይቀየር ክፉ ሁሉ ይሰበር ይሰበር የምትምርኩ በእንተ ይወት ይሆን አሜን በጌታ በኢየሱስ ተፈውሳችሁ ቀሩ አሜን አያገኛችሁ አያገኛችሁ አሜን አያገኛችሁ አሜን ከዚህ ጫፍ ጀምሮ የምስራች ሰላማችሁ ሙሉ ይመለስ አሜን ታሪካችሁ ሙሉ ይቀየር አሜን አውሪ አያገኛችሁ አያገኛችሁ ተፈውሳችሁ ድናችሁ ቀሩ አሜን በኢየሱስም ሆኗል አሜን እሺ ሆኗል በዛንደክ ሆኗል ተባርካቸዋል በዚህ ስልክ ምን ነው ከታች በኩል አባይነሽ የምትባል አባይነሽ የምትባል አረብ ሀገር አባት እግዚአብሔር ሆይ በማህፀንሽ ላይ ያለው ኢንፌክሽን ዛሬ ማታ ካንቺ ተወገደ አሜን ጤናሽ ይመለስ አሜን ጤናሽ ይመለስ አሜን ጤናሽ ይመለስ አሜን አባይነሽ የምትባል ሰው ያለው ሰው አለ አረብ ሀገር ሰው ያለው ሰው ጉባኤ ውስጥ ዘጋለ እግዚአብሔር አባይነሽ ላንተ ምን ይናት ላንተ ምን ይናት ባለመዲናተ ያማታል አሁን ታቀለ በዚህ በኢትዮጵያ ጉዚ ያለች እንኳን የማጸን ኢንፌክሽን ጀምሮ ይሄ ይያመማት ይያመማት ተመርምራ ላንተ ያለው ጉዳይ ሙሉ ሳትናገር ሄዳ አሁን በዚህ ሰዓት ያማታል ይሄ በሽታ በሷ ላይ አራት አመት ቆይቷል ያማታል ከሷ አንተ ልጅ እንኳን የለም ያማታል ስልክ ያዘ ሰው ካለ ስለዚህ ስልክ ያዘ ማን ነው እኔ መልክ ስልኩ ይሄ ነው ፕላስ 961 71 699 8 የታል ክብር ለጌታ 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 ልታ አንከሰኩ ማናፈርኩ አንተና ተነብየ ሊከውን ጭጨ ካርክ ራሱ ነው ራሱ ነው ለጌታ ክብር ያመጣልስ
Hallelujah. Amen. አባይነሽ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ጤናሽ ተመልሷል። ሰላምሽ ተመልሷል። ማህፀንሽ ተፈውሷል። ደሞ ትመጫለሽ። ለከሷል አንተ እዛውና ባጃጅ ገስታለች። ከጂ ወጥዋል። ማኪና ገስታለች። ሁሉ እንቢ ብሏል። ልጅ የለም አይደል ከሷ? ትመጣለች። 3 ወንድ 2 ሴት ከሷ ትወልዳለች። አሜን። Get away. ለረጅም አመት ተንከራተትኩ ተጨነኩ ባዶ ሆንኩ። አንተ ሱዳን ሄደሃል፣ አማራ ክልል ሄደሃል፣ አገር ሁሉ ዞረሃል። አሁን ሁሉ ባዶ ሆኗል። ያንተ ጉዳይ አይደለም የገረመ ይሄ መንፈሱ ሊንገድን። ያንተ ወንድምህ በሎይታ ሶዶ ዩኒቨርሲቲ ሌክቸር የነበረው አንድ ወንድም አያለው። አሁን በዚህ ሰዓት እጁ አይሰራም፣ እግሩ አይሰራም። በጣም ታሞ ነው የማየው። ወይ አይበላ ወንድም ወንድም አይደለም። አሁን በእጁ የበላ አይደለም፣ አስተማሪ ነበር አይደለም። አሁን ሁሉ ባዶ ሆኗል። ታሞ ነው የማየው። እዚህ አባሳ ላይ ተጨንቆ ነው የማየው። ስሙ ጢማቴዎስ ነው። ጢማቴዎስ ወንድም የታል? የታል ክም ት ት አንተን እግሪ ያማል፣ ወገብ ያማል። ብዙ አትራመድም። ና ተራመድ እስኪ ወደዚህ። ለጌታ እልልታ ጭብጨባ። የታል ክብር የታለ ኢየሱስ? አላረክብ አላማረህም ደግሞ በእውነት አመስጋና አልተውም። አምርልሃለሁ ለጥዋት ማታ እገኝልሃለሁ የሕይወቴ ጌታ። ቢሞላ ደግሞ ባይሆን ቢሳካ ደግሞ ባይሳ እረን ያላቆም መስጋና እረን የታለልታ ደመና ብቻ አንሶ ኢየሱስ አይለ ኢየሱስ አማሪዮ አባነሽ ምትባል ባለቤቴ አለች። ስልኩ ይሄ ነው ብሎ አውርቶ መሰለ እንዴ? አላለ ያው በጌታ ፊት አረብ ሀገር ያለችውን ምትሰቃዩን ማጽኖ አንሳ ያሳየ በሽታው አሳየ። የአራት ዓመት ጥያቄ ወንድሙን አሳየ። አስተማሪ የነበረው አሁን በስቃይ ያለው ጢማቴዎስን አሳየኝ። ሐዋርያት ነው እዚህ መቶ ጌታን ይቀበላል። ሰላም ነው ያደርኩት ከሱ የተነሳ ከጌታ ጋር አላ ሳፈረኝ ያመርኩት በላተኛው ትራስ ሆኖኝ አይቻለሁ። ይሄ ሰው ዛሬ ባይጸልይ ጢማቴዎስ ከጫታ ወጥቷል። አስተማሪ የነበረው ሰው የጌታ ሳይሆን አሁን በእጁ የበላ አይደለም። በጣም ባለቤቱ እንደዛ እሷ ገንዘብ ልካ ገንዘቡ ከእጁ ወጥቷል። እሱ ደግሞ ተንከራቶ ባዶ ሆኗል። ህይወቱ ሁሉ ባዶ ሆኗል። ባይጸልይ በጣም አትወልድ ችግሮችን አየ ጌታ። አሁን ሁሉ ፈውሽ ያለው አሜን። ባለቤቱ ከ18 ቀን በኋላ አዲስ ውል ትገባ እያሰበች ነውና ለሷ አባይነሽ የአረብ ሀገር ኑሮሽ አሁን ይበቃሻል። ትመጫለሽ፣ ትወልጃለሽ፣ ትመጫለሽ፣ ትወልጃለሽ።
ጌታ እግዚአብሔር በሕይወት የምታየው ጉዳይ ያደርጋል ወንገል ታገለግያለሽ አሜን ደሞ ላንተ እሷ ሲጀመር እንደምስትም እንደእናትም በጣም አስተዋይ ብርቱ ጎበዝ አንተ ያለሷ ማለት አንተ ምንም ነገር እሷ አንተ እዛ ሆና እንኳን ብርት ልካለች አንተ ትቆክራለህ ሁሉ ደይ በላሽ ባህል ከዛሬ ማታ ጀምሮ በሕይወት ሲቀድ ይሆናል አሜን በኋላ ዛሬ ማታ አብረን እናድራለን እሷን በኋላ አገኛታለሁ ይደውላለሁ እጸልያለሁ የማራው ጉዳይ አለ የባለቤት የወንድሜ ባለቤትን አይዋት ለግሮ ሁሉ እዚ ያለች አይደለም አዋሳ እዚ ድረስ አው እንዴ ነው የምትሆነው እንዴ ነው የምትሆነው እሷ ራሷ ወልዚ ለካለች አይደለም አባይነሽ ትመጪ ያለሽ አባይነሽ ትመጪ ያለሽ አዋሳ ባለው በእኛ ቸርች ከኛ ጋር ነቢ ሆና ታገለግላለች የታል ለጌታ እሱ የከበረው ለምነው የኢየሱስ የረከሰን ሁሉ አዲያም ሸት ደምቀል ያነሳ ለተጨነቀኝ ረታለው ቢቱ ሃሌሉያ ደግሞ ሱዳን ላይ ተሰርቶባል ይህ መንፈስ መትቻለም አማራ ክልል ገባ 11 ስቃይ ታሃል እስካሁን ድጋሚ ከንቶ ነው ከዛሬ ማታ ጀምሮ ይሄ ልብስ እንደማወልቅ ጌታ ለጌታ ክብር አምኝ አልከዳኝ በኔና አንተ አልፍር አምኘው አልከዳ በማን ላይ በማን በኔና እሰ አልፍር እግዚአብሔር እግዚአብሔር የነካኝ ፍክክር ሃሌሉያ ሰላሜ ተመለሶ ታሪክ ተቀይሯል በኋላ አገኛለሁ ሜላቺ ተቶኮራሽነትከ ኤላሻቶኮራሽነትከ አሜን አሜን ተፋሳፕላኩራሽነትከ አላሮሽነትከ ማማሳላሮሽነትከ ኤፋሲታቶኮላራሽነትከ አሜን አንዴ ቆም እስቲ ጌታ ሆይ በስቲ ቶሎ በይ ጌታ ሆይ ጌታ ሆይ እኔ በጉበት ካንሰር መሞት አልፈልግም መሞት አልፈልግም አክሞች እንዴ አሉሽ አይደለም ካንሰር አለብሽ ጉበትሽ ላይ ተሰራጭቷል ያቺ ጉዳይ ከባድ ነው አሉሽ እዚህ በትግኛ የታል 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 ክብር እሱ ወጣን ኩይኮል ሰና ወጣው ትልቁ ተራራ ሁሉን በጉልበትህ ለሱ ለሰብ በሃዘሩ መርበሰና ደስታን አጠገበኝ ጌታ ሲገርመኝ ባይርባብ እልልታ ጮታለ ሃሌሉያ ያንቺ ጉዳይ ጉበት ካንሰር ነው ሁሉ ቦታ ደርሷል ከዚህ በኋላ አትፈውሽ አሉሽ አይደለም አሁን የማረው ጉዳይ ስሚ ይሄ አምልኮ ከማለቆ በፊት ከጉበት ላይ ካንሰር አንስቻለሁ የስ ጌታን ላዋሳ ለጌታ ያነሳል ሰው ከወደቀበት አለው በርት አይጥልም አይተው ሰማኝማ ገና ከፍጥረት የበረሃ ወይራ በሐሩር የቀስ ተስፋ ርቆ ይመላል የናዝሬቱ ኢየሱስ ወደ እኔ ሲመጣ በትር ለመለመ ሰይት ከኔው አባቴ ክበር ውድዬ ክበር አባዬ ክበር እዘክረዋለሁ ስሜ እናገረዋለሁ ስራህ አልቆጥበም ድምፄን ከፍ አድርጌ ይሄነውና እዘክረዋለሁ ስሜ እናገረዋለሁ ስራ ሃሌሉያ ናይ እንዲህ አድርግ ቼክ አድርገሽ ልክ የዛሬ ሳምንት እዚህ አዋሳ ላይ ለመዝጋና እንገናኛለን ሶስት ቦታ ሁለት ቦታ አራት ቦታ ደስ ያርሽ ቦታ ቼክ አድርገሽ የትኛው አይነት በሽታ እንደሌለብሽ የሚገድ ደብዳቤ ይዘሽ ሳምንት እንገናኛለን እጂ ጩኸት ለጌታ ክብር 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 መጣ ቤቴን አንኳኳ ገብቶ ጩኸቴን ሰብ አንተ መጣ ቤቴን አንኳኳ ገብቶ ጩኸቴን ሰብ ተቀየረ ሐዘን በደስታ ሲጠጋጋ
አን ሰው ኢየሱስ አይደለም እሺ ኢየሱስ አንዴ ቁጭ በልስ አሜን እንኳን ደስ አለ አሜን ኢየሱስ ለከተማ ለደቡብ ለአዋሳ ለኢትዮጵያ ወሰኝ ጀግና አሜን ሚደርስ አሜን ሰይጣን በቀላሉ ሊያዋርደው አሜን ያስቦ እሺ እንዲቁም እስቲ አንተም ከዚህ በኋላ መታገኛ ፖዚሽን ከተማ ላይ ትልቅ ጠበቃ ሚሆን አሜን ሻለቃ ጌታው ናይል ሚካኤል ፖሊስ ኮሚሽን የፖሊሶች መመረስ የታለከታ የታለታ የኢየሱስ ወታደር የኢየሱስ ወታደር አዋጋለሁ አልሸነፍም ለጠላት ድላል የታለ የኢየሱስ ወታደር የኢየሱስ ወታደር አዋጋለሁ አልሸነፍም ለጠላት አላማ ይዞ የተሰለፈ የሚያስወር ኢየሱስ አራ አላተን ሁሉ እያሸነፈ ተመሪደ ባህር ተሻግሮ በምድረ በዳ ይጡን ረጋጠ አሜን ሃሌሉያ አሜን ከዚች ቀን ጀምሮ ይባርካቸዋል አሜን አሁን ሻለቃ ሞት ይችላል አሜን እሺ ሰይጣን ጉዳር ጎን ነበር አሜን እኮ ቀኝ እግር ባይሰራ ሻለቃ ሆነ ምን በቀባጋ የለውም እኮ አሁን ሞት ይችላል አሜን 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 ለወንገልም ሶና ምትሆነው ለሀገርም ሶና ምትሆነው ለከተማ ሶና ምትሆነው ለትውልድ አባትና ምትሆነው ዘለቃ አንተ ጋር ይሆናል አሜን ገና የብዙዎች ምስጢር ገና ባንተ ይገለጣል አሜን አንተ ዘረኛ አይደለም ክፉ አይደለም ምቀኛ አይደለም ልብቅ ንሶነክ አሜን ይህ ተገለጥ ይሳካል ላላ ተሸራቀቡ አቤት ከሳ ላላ ላላ በክንዱ ቀጣ ውርደቴን ሲጠብቁ መክበሬ በላ ጌታ ደርሶ ነገሬን ሲነካጠኝ ያሰምረኝ አዋሳዎች ከኔ ጋር ላላ በሉሴ ላላ ትሸናቀቡ አቤት ከሳ ላላላላላ አመንጉባ አንገራዲ ነኮ ደንቦ ቤሳ ገራ መሳኑኮ አመንጉባ ገራዲ ነኮ Nampo be sagara masaruko Darabeda Wakayo tutibe Hike gannan ise Kone durdiniko Hinena tesise Wakayo tutibe Hike gannan ise Allah tiakamase